መንግስት የደሞዝ ጭማሪን ይፋ አደረገ። በዚህ የደሞዝ ጭማሪ እስከ 300% ድረስ እንደሚጨመር አውቀናል። የደሞዝ ጭማሪው የማይመለከታቸው ሰራተኞች መኖራቸውም ታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። ታች ላለው የመንግስት ሰራተኛ 300% ድረስ ደሞዙን ጨምረናል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ በተመለከተ ማብራሪያ ሰጠው ነበር። በዚህ ማብራሪያቸው በሪፎርሙ በዋጋ ንረት ምክንያት ሊጎዱ ይችላሉ ተብለው ከተለዩ የመንግስት ሰራተኞች ዋነኛዎቹ ናቸው ብለዋል። በመሆኑም ዝቅተኛ የሆነ ወርሃዊ ደሞዝ ለሚበሉት ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ መግለጫቸው መንግስት በወር 1500 ብር የሚበላ ሰራተኛ አለው ብለዋል። የአሁኑ የደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት ጠይቆናል ሲሉም ገልጸዋል። በዚህም አነስተኛ ደሞዝ የሚከፈላቸው ላይ ትኩረት በማድረግ ታች ያለውንና 1500 ብር የሚበላውን የመንግስት ሰራተኛ 300% ደሞዙን ጨምረናል ሲሉ ተናግረዋል። ይህ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉም አክለዋል። ከ25000 በላይ የሚከፈላቸው ለጊዜው ታግሰው እንዲቆዩም ጠይቀዋል። ደሞዝ የጨመርነው ታች ለሚጎዱት፣ ይህ ሪፎርም ለሚጎዳቸው ሰዎች በርከት ያለ ሀብት ጨምረን ትንሽ ሻልሻል ያለና ለተወሰነ ጊዜ ጫናውን ለሚቋቋሙት አቆይተናል ሲሉም ገልጸዋል። ከ25000 ብር በላይ የሚከፈላቸው ይበቃቸዋል ማለት አይደለም ያሉት ጠቅላይ ሚኒስትሩ፣ በንጽጽር ግን በጣም እየተጎዳ የሚያድረውን ሰራተኛ ማገዝ አለብን ሲሉ በዚህ ወቅት ተናግረዋል። ከደሞዝ ግብር ጋር በተያያዘ ግን ጠቅላይ ሚኒስትሩ ምንም ያሉት ነገር የለም። ለመንግስት ሰራተኞች ለሚደረገው የደሞዝ ጭማሪ ተጨማሪ በጀት መዘጋጀቱንም ሰምተናል። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ፣ ለዘይት፣ ለማዳበሪያና ለመድኃኒት ድጎማ የሚውል መሆኑን ነው ሚኒስትሩ ያስታወቁት። የገንዘብ ሚኒስትሩ ይህንን ያስታወቁት በትላንትናው ዕለት በተካሄደ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ነው። የተወካዮች ምክር ቤት አስቸኳይ ስብሰባውን ያካሄደው ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን 1.5 ቢሊዮን ዶላር የብድርና የድጋፍ ስምምነት ለማጽደቅ ነበር። ከዚህ ገንዘብ ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካን ዶላር ደግሞ በብድር መልክ የተገኘ ነው ተብሏል። ከዓለም አቀፉ የልማት ማህበር የተገኘው ብድርና እርዳታ ሙሉ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ስምምነቱን ለማብራራት የቀረበው መግለጫ ያስረዳል። በዚህ መልክ ወደ ግምጃ ቤት በቀጥታ የገባው ገንዘብም የፌዴራል በጀትን በተሟላ ሁኔታ ፋይናንስ ለማድረግ እንደሚውል በመግለጫው ላይ ሰፍሯል። የ1.5 ቢሊዮን ዶላር ብድርና እርዳታው ስምምነት በተወካዮች ምክር ቤት በጸደቀ በሰዓታት ውስጥ ወደ ገንዘብ ሚኒስቴር የባንክ ሂሳብ የሚገባ እንደሆነም አቶ አህመድ ለፓርላማ አባላቱ ተናግረዋል። ይህ 1.5 ቢሊዮን ዶላር የዛሬ አንድ ወር በጀታችንን ስናውጅ ያልነበረን ገቢ ስለሆነ እንደገና ወደ ምክር ቤት መጠን እናሳውጃለን ማለት ነው። ገንዘብ ሚኒስቴር ይህንን ገንዘብ ስራ ላይ የሚያውለው በተጨማሪ በጀት መልክ ይሄው ምክር ቤት ሲያውጀው ብቻ ነው ሲሉም የገንዘብ ሚኒስቴሩ አስረድተዋል። የተወካዮች ምክር ቤት ባለፈው ሰኔ ወር ለፌዴራል መንግስት የ2017 በጀት ያጸደቀው የገንዘብ መጠን 971.2 ቢሊዮን ብር ነበር። 1 ትሪሊዮን ብር የሚጠጋው ይህ በጀት ከዚህ ቀደም በፓርላማው ከጸደቁት ከፍተኛ ሆኖ የተመዘገበ ነው። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ተቋማት ያገኛቸውን ብድርና እርዳታ ያካተተ ተጨማሪ በጀት ለፓርላማ በሚያቀርብበት ወቅት በጀቱ 1 ትሪሊዮን ብር ሊሻገር እንደሚችል የገንዘብ ሚኒስትሩ ጥቆማ ሰጥተዋል። የዘንድሮ በጀታችን በጣም ከፍተኛ ነው የሚሆነው ሲሉም ሚኒስትሩ ተደምጠዋል። የኢትዮጵያ መንግስት በተጨማሪ በጀት ውስጥ ከሚያካትታቸው ገቢዎች ውስጥ ከዓለም አቀፉ የገንዘብ ድርጅት ወይም IMF ያገኘው ብድር ይገኝበታል ተብሏል። የIMF ስራ አስፈጻሚ ቦርድ ሰኞ ዕለት ባካሄደው ስብሰባ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል።
የተራዘመ የብድር አቅርቦት በተባለው ፕሮግራም ከጸደቀው ከዚህ ብድር ውስጥ 1 ቢሊዮን ዶላር ያህሉ በአፋጣኝ ለኢትዮጵያ የሚለቀቅ እንደሆነ ተቋሙ አስታውቆ ነበር። ከአይኤምኤፍ ከተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያው ዙር የሚፈሰው 30% ለገንዘብ ሚኒስቴር ለበጀት ጥቅም የሚውል ነው። ጥቅም ላይ የሚውለው ደግሞ እዚህ መጠን ተጨማሪ በጀት ሲታወጅ ነው ሲሉም የገንዘብ ሚኒስቴሩ ለፓርላማ አባላት ተናግረዋል። ተጨማሪ በጀቱ ለሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ለደሞዝ ጭማሪና ነዳጅን ጨምሮ ለተለያዩ ሸቀጦች ድጎማ የሚውል መሆኑን አቶ አህመድ አስታውቀዋል። የደሞዝ ጭማሪው የሚደረግላቸው ዝቅተኛ ተከፋይ የመንግስት ሰራተኞች ለኑሯቸው መደጎሚያ እንዲሆን ታስቦ መሆኑን የገንዘብ ሚኒስትሩ ገልጸዋል። የፌዴራል መንግስት ለ2017 ያዘጋጀው በጀት በፓርላማ በጸደቀበት ዕለት ጠቅላይ ሚኒስትር አብይ አህመድ በበጀቱ ላይ ማሻሻያዎች ሊደረጉ እንደሚችሉ ጠቆማ ሰጠው ነበር። ይህም የሆነው የኢትዮጵያ መንግስት ከአይኤምኤፍ እና ከዓለም ባንክ ጋር የሚያደርገው ድርድር ከተሳካ እንደሆነም በወቅቱ ማስታወቃቸው ይታወሳል። እርሳቸው የሚመሩት መንግስት ከዚህ ቀደምም ተጨማሪ በጀት ለፓርላማ አቅርቦ አጸድቆ ያውቃል። የሕዝብ ተወካዮች ምክር ቤት በወቅቱ በሀገሪቱ ታሪክ ከፍተኛ የተባለለትን 561.7 ቢሊዮን ብር የ2014 በጀት አድርጎ ካጸደቀ ከሶስት ወራት በኋላ 122 ቢሊዮን ብር ተጨማሪ በጀት ማጽደቁ አይዘነጋም። በሌላ በኩል የማክሮ ኢኮኖሚ ማሻሻያውን በሕገ ወጥ መንገድ ለመጠቀም በሚፈልጉ ነጋዴዎች ላይ እርምጃ እንዲወሰድ ጠቅላይ ሚኒስትር አብይ አህመድ ትዕዛዝ አስተላልፈዋል። የማክሮ ኢኮኖሚ ለውጥ ማሻሻያውን በሕገ ወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ የሕግ አስፈጻሚ አካላት እርምጃ እንዲወስዱ ኃላፊነት እንደተሰጣቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ማክሮ ኢኮኖሚ ለውጡ በቁንጽል ሳይሆን በምልአት መመልከት ይገባል ሲሉም ጠቅላይ ሚኒስትሩ ባወጡት አጭር መግለጫ አስረድተዋል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው ያሉት ጠቅላይ ሚኒስትሩ አካሄዳችን ድሃ ተኮር ነው ብለዋል። የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ላይ ይመሰረታል ሲሉም አክለዋል። ይህም ምርታማነትን፣ የውጭ ንግድንና ገቢን ተባብሮ ማሳደግ ማለት ነው ሲሉ ገልጸዋል። የሕግ አስፈጻሚ አካላት የለውጥ ስራውን ባልተገባ ሕገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ ኃላፊነት እንደተሰጣቸው አስረድተዋል። የአዲስ አበባ፣ የኦሮሚያና የአማራ ክልል ንግድ ቢሮዎች የተደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ምክንያት በማድረግ ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ እርምጃ መውሰድ መጀመራቸው ይታወቃል። የተደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ፖሊሲ ለውጥ ምክንያት በማድረግ ያልተገባ የንግድ ስርዓት በተከተሉ አካላት ላይ እርምጃ መውሰድ መጀመራቸውን የአዲስ አበባ ከተማ አስተዳደር፣ የኦሮሚያና የአማራ ክልል ንግድ ቢሮዎች አስረድተዋል። የአዲስ አበባ ንግድ ቢሮ በሸቀጦች ላይ አላግባብና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉና አላግባብ ምርት ባከማቹ 71 የንግድ ድርጅቶች ላይ እርምጃ መውሰዱን ተናግሯል። የአማራና የኦሮሚያ ክልሎችም መሰል እርምጃዎችን መውሰድ መጀመራቸውን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።